አስገራሚ ዋጋ ያለው ቤት ያላቸው አምስት ታዋቂ ሰዎች። በእርግጠኝነት ብዙዎቻችን እንኳንና ውድ በሆነ ቤት ውስጥ ለመኖር ቀርቶ የዕለት እንጀራችንን ለማግኘት እየተቸገርን ይሆናል። ነገር ግን እኛ በምናቀው መንገድም ሆነ በማናቀው በርካታ መንገዶች ተጉዘው የመሬት ዋጋ ከኒውክሌር እኩል በሆነባት አዲስ አበባ ውስጥ ውድና ቅንጡ ቤት ስለገነቡ አምስት ዝነኞች ባንድም ሆነ በሌላ ምክንያት ሰምታችሁ ታውቁ ይሆናል። ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ይያል በዛሬው ቪዲዮአችን ውድና ቅንጡ ቤት ስላላቸው አምስት ዝነኞች ስለቤታቸው አስገራሚ ዋጋና በመዲናይቱ የተኛው አከባቢ እንደሚገኝ መረጃ ልሰጣችሁ ይሄው ከቸውለናል። ማሳሰቢያ፣ ይሄ ቪዲዮ የስርቆት ፊልሞችን ለሚያዩና በተስፋ መቁረጥ ውስጥ ላሉ ሰዎች በጥብቅ የተከለከለ ነውና በይመለከቱት እንመክራለን። የሀበሻ መጣ ምስል አምስተኛ አርቲስት መሰረት መብራቴ። የምናወራው መልካም ስብዕናን ስለያዙ በክህሎታቸው ስለተወደዱ ፈራ እግዚአብሔር ስላላቸውና ሀገራቸውን አጥብቀው ስለሚወዱ የሀገራችን የኪነ ጥበብ ሰዎች ከሆነ የዝች ተወዳጅ ተዋናይት ስም አለማንሳት ከባድ ነው። አርቲስት መሰረት መብራቴ ሳያስቡት ወደ ጥበብ ዘርፍ ከገቡና ከገቡ በኋላ እጅግ ተወዳጅነትን ካተረፉ የፊልም ዓለም ሰዎች መካከል አንዷ ስትሆን ስለዚች ምርጥ ንስት ሊነገርላት፣ ሊወራላት፣ ሊመሰከርላት ይገባል ከሚባሉ በርካታ ጉዳዮች መካከል ስለ ውድ ቤቷ ልናወጋቸው ወደድን። እንደሚታወቀው አርቲስቷ በጠቅላላው 12 የቴሌቪዥን ድራማዎችን፣ ከ250 በላይ የማስታወቂያ ስራዎችን እንዲሁም ከ15 በላይ ፊልሞችንና ቲያትሮችን መስራት እየቻለች ድንቅና ጀግና ሴት ተዋናይ ነች። ሁለገብ የኪነ ጥበብ ሰውም ጭምር ነች። ከፊልምና ከመሰል ጉዳዮች በተጨማሪ በተለያዩ የበጎ አድራጎት ስራዎቿ ብዙዎቻችን የምናውቃት አርቲስቷ በመዲናይቱ አዲስ አበባ ውድና ቅንጡ ቤት ላቧን ጠብ አድርጋ በመልፋት መስራት ችላለች። ይሄ ውድ ቤት በተገነባበት በ2006 ዓ.ም እንኳን ከ37 ሚሊዮን ብር በላይ እንደሚያወጣ ያገኘነው መረጃ ያሳያል። አራተኛ አርቲስት እጸህይወት አበበ። ውልደትና እድገቷ ከመዲናይቱ ሰፈሮች መካከል አንዱ በሆነው ጣሊያን ሰፈር ነው። በአፍሪካ አንድነትና እድገት ፋና ትምህርት ቤትና መድኃኒዓለም ተምራ ገና በ16 ዓመቷ የሞዴሊንጉን ዓለም በሚስ ሞዴሊንግ በኩል ትቀላቀል ችላለች። የጥበብ ደጃፍ በሙዚቃ ክሊፕ ማንኳኳት የጀመረችው የዛሬዋ ምርጥ እንስት ባለታሪካችን የመጀመሪያ ፊልሟ አዳም ይሰኛል። በብዙዎች ልብ ውስጥ ግን ፔንዱለም የተሰኘው ፊልም ላይ ያሳየችው የትወና ክህሎት ከአብዛኞቻችን ልብ ላይ እንዳትፋቅ አርጓታል። ያከበረቻቸው የፊልሙ ዓለም አማልክት አከበሯትና በፊልም አፍቃሪያን ነፍስ ላይ ነገሰች። ከአስነኪኝ እስከ ቀዝቃዛው ጦርነት፣ ከዕለታት እስከ ትሮይ ፈረስ አስገራሚ ትወናን በማሳየት ማንነቷን አረጋገጠች። በሰራቻቸው ፊልሞች ላይ ጥቂት የማይባሉ ሽልማቶችን የሰበሰበችው እንስቷ የትወና ዓለም ኮከብ አርቲስት ጸህይወት በዛሬው ዝርዝራችን ላይ የአራተኛውን ስፍራ የሰጠናት ያለ ምክንያት አይደለም። በ2004 ዓ.ም መንገድ በማዘጋት የተጀመረው የሷና ቀድሞ ባለቤቷ ትዳር በፍቺ ቢደመደም ፍርድ ቤትም ያላቸው ንብረት ሁሉ አከፋፍሎ ሲያበቃ ተመሳሳይ የሚባሉ የኢኮኖሚ አቅም ላይ ዝነኛዋና የቀድሞ ቢሊዮነር የትዳር አጋሯ አቶ ስንታየው መድረሳቸው ከዚህ ቀደም በሰራንላችሁ ቪዲዮ ነግረናችሁ ነበር። ታዲያ ዝነኛዋ ከዛ ፍቺ ባገኘችው ጠቀም ያለ ገንዘብ በመዲናይቱ አዲስ አበባ ላይ 40 ሚሊዮን ብር የሚያወጣ ቤትን ገዝታ ፈልሰስ ያለ ኑሮን በብቸኝነት እየመራች ትገኛለች። ሶስተኛ አርቲስት መቅደስ ጸጋዬ። እንደ ኢትዮጵያን አቆጣጠር በ1975 ዓ.ም የተወለደችው አርቲስት መቅደስ ጸጋዬ ከዚህ በፊት ብዙ የሚባሉ የሞዴሊንግ ስራዎችን ብትሰራም ከህዝብ ጋር ግን ያስተዋወቃት በኢቤስ ቴሌቪዥን ሲተላለፍ የቆየው ሞጋቾች የተባለው የቴሌቪዥን ተከታታይ ድራማ ነው።
በርካታ ፊልሞች ላይ የተወነች ሲሆን አንድ የቴሌቪዥን ድራማ ላይ በመሪታናይነት ተሳትፋለች። አርቲስት መቅደስ ከህዝብ ጋር በደንብ እንድትተዋወቅና ተወዳጅነትን እንድታተርፍ ያደረጋት ፊልም በ2003 ዓመተ ምህረት ለእይታ የበቃው የአንድ ሰዓት ከ30 ደቂቃ ርዝማን ያለው ዘራፍ የተሰኘው ሮማንስ ኮሜዲ ፊልም ነበር። ከዛ አንድ አመት አስቀድሞ ተሰስር በተባለ ፊልም ላይ የተወነች ቢሆንም አድናቆትና ተወዳጅነት ግን ያገኘችው በዚሁ ፊልም ነበር። አርቲስት መቅደስ ጸጋይ ከተወና ባሻገር በርከት ያሉ ፊልሞችንና የቴሌቪዥን ድራማዎችን ፕሮዲውስ ከሚያረጉትም ወገን ነች። ዝነኛው ፕሮዲውስ ባደረገቻቸው 3 ፊልሞች እያንዳንዳቸው ሚሊዮኖችን ያተረፈች ሲሆን ሞጋቾች የተሰኘው የቴሌቪዥን ድራማ ጉዳይማ አይነሳ። ሞጋቾች የተሰኘው የቴሌቪዥን ድራማ በኢቢኤስ በኩል በደራሲ ኃይሉ ጸጋዬ ተጽፎ በመቅዲ ፕሮዳክሽን በኩል ለህዝብ መድረስ ከጀመረበት ጊዜ አንስቶ ሚሊየን ማተም የጀመረ ተወዳጅ ድራማ ነበር። ታዲያ ዝነኛዋ እንኳን እናሷን 100 ሰዎችን አንደላቆ ማኖር የሚችል ውድና ቅንጡ ቤት በመዲናይቱ መገንባት የቻለች ሲሆን ይህ ቅንጡ ቤቷ በዛሬው ዝርዝራችን የ3ኛውን ስፍራ ሰጥተናል። 2ኛ አርቲስት አምለሰት ሙጬ። ውድ የሆነ የመዝናኛ ስፍራዎች፣ ውድ የአካል ብቃት ማዘውተሪያ ጂሞች፣ ውድ ሽርሽሮች፣ ውድ አልባሳት፣ ውድ መኪና፣ በመጨረሻም ደግሞ ውድ የሆነ ቤት ባለቤት ነች። ታላቁ ድምፃዊ ቴዲ አፍሮ ማዘን እንዲደር ብሎ የዘፈነላት በጋራ ያፈሩትን ይህን ውድ የሆነ ቤቱን እረስቶ ይሆን እንዴ የሚያስብል ቤትም አላት። የዝነኛው የክፍለ ዘመኑ ምርጥ ተብሎ የሚሞካሸው ቴዲ አፍሮ የትዳር አጋር አምለሰት ሙጬ በዝርዝራችን ላይ እንዲሁ አልተገኘችም። ባሌ እያለ ምን አንከራተተኝ ብለው በባሎቻቸው ገንዘብ ሁሉን እርግፍ አድርገው ካልተውት ጥቂት ዝነኞች መካከል አንዷ ባለመሆኗ የምናመሰግናት ዝነኛዋ በመዲናይቱ ውስጥ ቅንጡ ቤትን ገንብተው ከሚኖሩት ዝነኞች መካከል 2ኛዋ ነች። ምናልባትም እንደ ሴት ዝነኞች ከመዝናናት ደግሞ ቀዳሚውን ስፍራ መያዟ አያጠያይቅም። 1ኛ ሻለቃ ኃይሌ ገብረስላሴ። ከ800 ሜትር እስከ ማራቶን የሚደርሱ 61 የኢትዮጵያ ብሔራዊ ሪከርዶችን ሰብሮ 27 የዓለም ሪከርዶችን ያስመዘገበ ሲሆን በታሪክ ውስጥ ካሉ ታላላቅ የርቀት ሯጮች መካከል አንዱ ተደርገው ይወሰዳል። በአትሌቲክሱ መንደር የወርቃማ ታሪክ ባለቤት የሆነው ሻለቃ ኃይሌ ገብረስላሴ በኢንቨስትመንት ዘርፉ በስፋት መስራቱ አብዛኞቻችን እናውቃለን። ማራቶን ሞተርስ፣ የሃንዳይ መኪና መገጣጠሚያ ፋብሪካ፣ ኃይሌና ዓለም ኃላፊነቱ የተወሰነ የግል ኩባንያ፣ ሪል ስቴት፣ በሆቴል ዘርፍ ደግሞ ሃይ ሪዞርት፣ እንዲሁም በማርና በቡና እርሻ ልማት ከፍተኛ መዋለ ንዋይ አፍስሶ ከ3000 በላይ ለሚሆኑ ዜጎች የስራ እድል ፈጥሯል። ከዚህ ሁሉ ማብራሪያ በኋላ ስለ አትሌቱ ቅንጡ ቤት ማውራት ጉንጭን ማልፋት ነው። የአትሌቱ ዘመናዊና ፈልሰስ ያለ ቤት ምናልባትም በሀገሪቱ ግንባር ቀደሙ ውብና ዘመናዊ ቤት ብለን ብንጠራው ማጋነን አይሆንም። ገና ውድና ዘመናዊ ቤቶች ባልተለመዱበት ወቅት እንደነ ይፈለጋል ያሉ ፊልሞች ውብና ማራኪ ቤቶችን ለቀረጻ ሲፈልጉ የአትሌቱ ደጅ ለማንኳኳት ተገደዋል። በእኛ ልጅነት ያንን ፊልም ያያችሁት የአትሌቱ ቤት ምን ያህል ማራኪ እንደሆነ ሳንነግራችሁ ይገባችኋል። ዘመናዊ ዋናን ጨምሮ ሌክዥሪ የሆኑ ነገሮችን ሁሉ ያሟላው ይህ የአትሌቱ ቤት በዝርዝራችን ላይ አንደኛ አድርገነዋል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ እስካሁኑን ይመስል ነበር። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ 5 ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ 5 ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ርዕሰ ጉዳይ ካለ በአስተያየት መጻፊያ በኩል ያድርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘነው የምንቀርብ ይሆናል። በቀጣይ ምርጥ ቪዲዮ ውስጥ እንገናኝ። ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።